በኮሎራዶ የኢትዮጵያ ኮሚኒቲ አስተባባሪነት የሚዘጋጀውና በየአመቱ የሚከበረውን የ124ኛውን የአድዋ ድል በዓል ለማክበር ዝግጅታችንን አጠናቀናል። ቦታ ሃያት ሬጀንሲ አሮራ ዩኒቨርሲቲ ሆስፒታል ፊት ለፊት 13200 ኢስት 14ኛው ፕሌስ አሮራ ኮሎራዶ። መግቢያ በነጻ። መቼ ነው? እሁድ ማርች 1st 2020 ከአራት ሰዓት እስከ 6 ሰዓት ፒኤም። ስለ በዓሉ ምንነት ግንዛቤ የሚሰጡን እንግዶች ተጋብዘዋል። የዓለም ፀሐይ ወዳጆ የጥበብ መድረክ የድራማ ቡድንም ተጋብዘዋል። ግጥሞች ይኖሩናል፣ መነባነቦች፣ ሌሎችም ዝግጅቶች እንዲሁም። ስለ በዓሉ አውቀውና ተዝናንተው ይመለሳሉ። በኮሎራዶ የኢትዮጵያ ኮሚኒቲ ሰምቶኛል መሰለኝ ነረብራው